ሰላም ጤና ይስጥልኝ ውድ የቲጂ አበሻ ቻናል ቤተሰቦች እንዴት ናችሁ? ዛሬ በአዲስ ቪዲዮ ስፒናች አሰራር ነው ይዤላችሁ የመጣሁት። ወደ ቪዲዮ ከመግባቴ በፊት ስለ ስፒናች ጥቅሙ ትንሽ ያነበብኩትን ለእናንተ ላካፍላችሁ ወድጃለሁኝ። ስፒናች ወይም ቆስጣ በውስጡ ለሰውነታችን ወይም ለጤናችን አስፈላጊ የሆኑ ንጥረ ነገሮችን የያዘ ሲሆን እንደ ናይትሬት፣ ፖታሺየም የደም ግፊታችንን ይቆጣጠርልናል። ያም ስለሆነ የደም ግፊት ያለባቸው ሰዎች ቆስጣ ወይም ስፒናችን አዘውትረው እንዲመገቡ ይመከራል ማለት ነው። እንዲሁም በውስጡ 91% ውሃ የያዘ ሲሆን የምግብ መፈጨት ውህደትን ያስተካክልልናል። እንዲሁም የሆድ ድርቀት እንዳይኖር ይረዳናል ማለት ነው። ሌላው ለዓይናችን ትክክለኛ ወይንም ቀጥ ያለ እይታ እንዲኖር የሚያደርግ ንጥረ ነገር የያዘ ሲሆን እንዲሁም እድሜን ተከትሎ የሚመጣ የዓይን ሌንስ ድክመትን ይቆጣጠርልናል ማለት ነው። ሌላው በውስጡ አንቲ ኦክሳይደንት የያዘ ሲሆን ክብደትን ለመቀነስ ይረዳናል። ስፒናች ተመግበን ረዘም ላለ ሰዓት ሳይርበን መቆየት እንችላለን። ያም ማለት የምግብ ፍላጎታችንን ይገታልናል ማለት ነው። ስለ ስፒናች እንግዲህ ይህን ያህል ካነበብኩት ካካፈልኳችሁ፣ አሁን ወደ ስራው እገባለሁኝ። እንደምታዩት አሁን ዳቦ የምሰራበትን እየቆራረጥኩኝ ነው። እንደዚህ መሀል ላይ ያለውን ዳቦውን አወጣዋለሁኝ። ይሄ ዋናው እንግዲህ ስፒናቹን ነው የምንፈልገው። እንደፈለግን አድርገን መስራት እንችላለን፣ በፈለግነው መንገድ ማለት ነው። እኔ ግን ለዛሬ ይሄን እንደዚህ አድርጌ እሰራለሁኝ። ሽንኩርት ከትፋለሁ። ሽንኩርት ያስፈልገኛል። እኔ በትንሹ ነው እንግዲህ ካነበብኩትኝ ለእናንተ እዚህ ጋር ልገልጽላችሁ ያስገረመኝ ጥቅሞቹን ልገልጽላችሁ የሞከርኩትኝ እና በጣም ብዙ ጥቅም አለው። ስፒናች ለሰውነታችንም በጣም ቆንጆ ነው። ያው እንደምናውቀው አትክልቶችን መመገብ አዘውትሮ ለጤናችንም ቆንጆ እንደሆነ ብዙ ጊዜ ይነገራል እና ተወዱታላችሁ ብዬም አስባለሁኝ። ያው ቃሪያ ጨምራለሁኝ። ለህፃናት ከሆነ ቃሪያውን ማውጣት እንችላለን። እንዲሁም እዚህ ጋር ስፒናች በደንብ አጥቤ አዘጋጅቻለሁ። እሱን ከትፋለሁ። በጣም ቀላል ስራ ነው፣ ጊዜ የማይወስድ ነው። ስፒናች ወይንም ደግሞ ቆስጣ በባህሪው ቶሎ የሚበስል ምግብም ነው፣ ጊዜ የማይወስድብንም። አንድ ከታትፌ ከጨረስኩ በኋላ እኔ 4 እንቁላል ነው ያዘጋጀሁት። ያው እንደ ቤተሰባችን ብዛት ልንቀንስም ልንጨምርም እንችላለን። መጠኑ ችግር የለውም። እዚህ ላይ ጨው አደርጋለሁ። እንዲሁም ቆንዶ በርበሬ፣ ነጭ ቆንዶ በርበሬ ተጠቀምኩትኝ። ጨው ሚያንስ መስሎ ስለታየኝ ትንሽ ጨምሬበታለሁ ደግሜ። ከዛን ያዘጋጀነው ስፒናች ላይ እንጨምራለን። እንግዲህ ስፒናች በማንኛውም ሰዓት መመገብ እንችላለን። የሚከብድ ነገር አይደለም። ጠዋት ቁርስ ላይም፣ ምሳ ላይም፣ ራት ላይም ማንኛውም ሰዓት በፈለግነው አይነት መንገድ ሰርተን መጠቀም፣ በብዙ አይነት መንገድ መስራት እንችላለን፣ መጠቀም እንችላለን። እንደዚህ በደንብ ካዋሃድኩትኝ በኋላ እዚህ ጋር መጥበሻ ጥጃለሁ። መጥበሻው ላይ ትንሽ ዘይት አደርጋለሁ። ከዛን ቀድሜ የቆረጥኩትኝን ዳቦ አድርጌ መሃሉ ስፒናቹን እና እንቁላሉን አደርጋለሁ ማለት ነው። ቀላል ስራ ነው፣ ፈጣንም ነው። ከዛን የቆረጥኩትኝ ከመሃል ያወጣሁትኝን
ዳቦ ላይ ሸፍነዋለሁ። ይሄንን አፈርፍረንም መመገብ እንችላለን። ለፍጥነት ደግሞ ሰፋ ያለ መጥበሻ ካላችሁ ግራና ቀኝ ማድረግ ትችላላችሁ። ይሄውና ከፊት ለፊቱ እንዲህ እያደረግን እናበስለዋለን። በጣም ቀላል ስራ ነው። ቆንጆ ነው ደግሞ በጣም ነው የሚጣፍጠው። እሳታችንን ሚዲየም ላይ ነው የምናደርገው እንዳያርብን። በዚህ መልኩ ሰርተን እንጨርሳለን ማለት ነው። አሁን ጨርሻለሁኝ። በጣም ቀላል ስራ ነው። ጥቅሙም ደግሞ በጣም ጥቅም አለው ለሰውነታችንም ሆነ ለጤናችን። ያው ይሄን ይመስላል። ቆንጆ ቁርስ ነው። ትወዱታላችሁ ብዬ አስባለሁኝ። እናንተም እንዴ እየሰራችሁ መመገብ ትችላላችሁ ማለት ነው። ከወደዳችሁት ላይክ አድርጉ። ያላችሁን ማስተያየት ኮሜንት ላይ አስቀምጡልኝ። የዛሬ ቪዲዮዬን በዚህ አበቃው። በቀጣይ በሌላ ቪዲዮ እስከምንገናኝ ሰላም ሁኑ። ባይ ባይ።